سلام ለእናንተ ይሁን የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾች ዘውትር ሐሙስ ከምሽቱ 2 ሰዓት ወደ እናንተ የሚደርሰው የካውንስል ድምጽ የተሰኘው ፕሮግራም እነሆ ጀመረ። ባለፈው ሳምንት ዝግጅታችን የካውንስሉን አመሰራረትና ምን ምን ተግባራትን ያከናውናል የሚለውን አይተን ነበር። በዛሬው ዝግጅታችን ደግሞ የካውንስሉ የሚያከናውናቸውን ተግባራት በዝርዝር የምናይ ይሆናል። እንድትከታተሉን ጋብዛለን። መልካም ቆይታ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በመስራች አባላቱ ምክክርና ይሁንታ በአገር አቀፍ ደረጃ ወንጌላውያን አማኞች ያላቸውን አንድነትና ልዩነት ይወክላል ብለው አምነው የመሰረቱት ጥላ የሆነ የመሰባሰቢያ ተቋም ነው። ካውንስሉ ስራውን ከጀመረ 3 ዓመታትን ያስቆጠረ ሲሆን በእነዚህ ጊዜያትም በርካታ ተግባራትን አከናውኗል። ከዚህም ውስጥ የአምስት ዓመታት ስልታዊ እቅድ ነድፎና አጽድቆ ወደ ትግበራ ያስገባ ሲሆን የካውንስሉን ቢሮ ማደራጀት፣ በአገር ውስጥና በውጭ ሀገራት በርካታ ቅርንጫፍ ጽፈት ቤቶችን መክፈት እንዲሁም ሰፊ የግንዛቤ ማስጨበጫ ስልጠናዎችንና ትምህርቶችን በማዕከልና በክልል ከተሞች መስጠት በዋነኛነት ይጠቀሳሉ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከአብያተ ክርስቲያናዊ የውስጥ ስራዎቹን ባለፈ በአገር ሰላምና ግንባታ ዙሪያ የተለያዩ ተግባራትን በማከናወን ላይ ይገኛል። አንድ ተቋም ተመስርቶ ወደ ስራ ሲገባ በርካታ ፈተናዎችና ተግዳሮቶች ሊያጋጥሙት መቻላቸው የሚጠበቅ ነው። በተለይም በአገር አቀፍ ደረጃ የበርካታ አካላት ስብስብ ሆኖ የተመሰረተ ካውንስሉን የመሰለ ተቋም ሊያጋጥሙት የሚችሉ ተግዳሮቶች እንደሚኖሩ እሙን ነው። ለመሆኑ ከመስረታው ጀምሮ በስራ ላይ በቆየባቸው ባለፉት ጥቂት ዓመታት ካውንስሉ ያጋጠሙት ችግሮችና ተግዳሮቶች ምንድናቸው? ዋናው ተከረን የሚመስለኝ የግንዛቤ ችግር ነው። የአረዳድ ላይ ችግር አለ። ማለት አሁን ካውንስሉ ገና ምክር ሐሳቡን ሳያቀርብ ጀምሮ አንዳንዶቹን ህብረቶች የሚተካ ሌሎቹን የሚያሳንስ እና አቅም የሚያሳጣ አድርጎ የወሰዱ አካላት ሊኖሩ ይችላሉ። ግን ይሄ ትልቅ አቅም የሚፈጥር እንጂ እና ህብረቶችን ተክቶ ቤተ እምነቶችንም ተክቶ የሚሰራ ካውንስል አይደለም። ስለዚህ በተሳሳተ መንገድ መረዳት ነው ትልቁ ተግዳሮት የሚመስለኝ። ማለት የተረዳዳን አይመስለኝም። አባታችን አንድ ነው፣ መጽሐፍ ቅዱሳችን አንድ ነው፣ አብ ወልድ መንፈስ ቅዱስ፣ ይሄ ሰባቱ አዕማደ እምነቶች የሚባሉ የሚያግባቡ ናቸው ብለን ሁላችንም የተስማማንባቸው ናቸው እና በአስተምሮና በመሳሰለ ጉዳይ ውስጥ ብዙም አንገባም። ከስምምነታችን ውጭ፣ ከመተዳደሪያ ደንባችን ውጭ ያዘጋጀናቸው የስነ ምግባር ደንቦች አሉ። ከዛ ውጭ የሚሄዱትን ወደ አቅጣጫ የመመለስ ወደ እውነቱ የመመለስ ነገር አለ፣ እንሰራለን። ከዛ ውጪ ግን በየዕለቱ ያንዳንዱ ቤተ እምነትና ህብረቱ በሚሰራው ነገር ላይ ጣልቃ አንገባ፣ ካውንስሉ አይገባም። ነገር ግን እንደዛ የሚገባ ተክቶ የሚሰራ አድርገው የሚገምቱ ወገኖች አሉ እና ያ የግንዛቤ ክፍተት ተግዳሮት የሆነብን ይመስለኛል እኔ አንዱ። ከዛ ውጪ እንግዲህ ከበጀትም ጋር የተያያዘ መስተካከል የሚገባቸው ገና አዲስ ከመሆኑ አንጻር እንደፈለግነው የሰው ኃይል እንዳናሰማራ ገድቦ የመያዝ አይነት መነሻም ስለሆነ ሊሆን ይችላል። ያ የሪሶርስ እጥረት እያጋጠመን ያለው አለ። ከዛ ውጪ የሰው ኃይሉን በቂ አይደለም። አሁን ራሱ መደበኛነት የሚሰራው የሰው ኃይል በቂ አይደለም። ይሄ በጣም ግዙፍ የሆነ ካውንስል ነው። በጣም ትልቅ የተሰጠው በአዋጅም ትልቅ ነው። እንደው ከአንዳንዶቹ ድርጅቶች ከፍ ይላል እንጂ የሚያንስ አይደለም እና በቂ የሰው ኃይል ያስፈልገዋል በዚህ ረገድ። እኔ ከሌሎቹ እንግዲህ ተፎካካሪ አይነት አድርጎ ማየት ችግር
የትብብር ሳይሆን የፉክክር ቢመስል አይነት ሁኔታ ይንጸባረቃል አንዳንድ ቦታዎች ላይና ያ ነገር እንግዲህ አዲስ ከመሆኑ ጋራ የሚወጣ ተግዳሮት ነው። ያ ነገር ቀስ በቀስ እንግዲህ እየጨመረ ሲሄድ ግንዛቤ ማዳበሪያ ስራዎችንም ስንሰራ የመረዳት አቅማችንንም ስንጨምር የሚስተካከል ይመስለኛል። ከዛ ውጪ አዲስ ከመሆኑ አንፃር እንደው ከተጠበቀው በታች ሊሆን ይችላል ያጋጠመን ተግዳሮት። ያው ወንጌል ያማኞች እዚህ ሀገር ማገልገል ከጀመሩበት ጊዜ ጀምሮ ብዙ አመታት ትን ያስቆጠረ ነገር ነው ያለው። ይሄ በእኩል አይን አለማየት እና ብዙ ነገሮች አሁን ዝርዝር ውስጥ መግባት አስፈልጋ አይደለም ያለው ነገር መቀስቀስ እንዳይሆን እንጂ አሁን ስንታይ ከነበረው አንፃር ድሮ ስንታይ ከነበረው አንፃር ያጋጠመን ተግዳሮት እንደው ዝግባ የሚባል ነው በየኔ አላስም ሆነ ለማናገር እግዚአብሔርን በጣም ይረዳን ይመስለኛል። ያው በጸሎት ነው ተጀምረው ጸሎት ነው ያለነው አሁንም ይጸለያል በጣም ያ ጸሎት ምላሽ ስላገኘ እግዚአብሔር መጎስም ሆነን እንደው ተግዳሮቱ ሰይጣን ማፍሮ እንደው በልኩ ነው ይሆነ ማለት ይችላልውና እንደው በጣም ይጋነን የተለጠጠ ተግዳሮት አጋጥሞናል ብዬ እናያለን። እግዚአብሔር በጣም ብዙ መንገድ ረድቶናል ባይኔ ትልቁ እንደው ዋናው አንድ አርጌ ልወስደው ይችላልውኝና አንዱ ነገር የወንጌል አማኞች እንግዲህ ብዙ ነን ብዙ መሆናችን ባልከፋ ግን በዚያው ላይ አንዱ ካንዱ እየተገነጠለ ስለሆነ የሄደ የርስ በርስ ግንኙነቱም በጤናማ መንገድ አልነበረም አለለ ማለት ሆድን ነፍቶ መናገር አይቻለም። መልካም ግንኙነት የነበራቸው አሉ፣ ጥሩ ነገር ያላቸው ነበሩ፣ በህብረት የተደራጁ ነበሩ። ያው ሁሉ ጥሩ ነው። ነገር ግን ሁሉንም በተቻለ መጠን ወደ ማዕከል የሚያመጣ አልነበረም። በዚያ ላይ አስተምሮ ላይ ጥያቄ ነበረ። ትልቁ ፈተና እሱ ነው። አንዳንድ አብያተ ክርስቲያናት የሐሰት አስተምሮ ያስተምራሉ ተብሎ የተለዩ በስም የሚጠሩ ስለነበሩ ከነሱ ጋራ መቀመጥ ከነሱ ጋራ መሆን እንቸገራለን እና ይሄ ስህተት ነው ብሎ መውሰድ አይቻልም። ግን በስራ መሰራት አለበት። ማናችንም ቢሆን የሐሰት አስተምሮን በምንም አይነት መንገድ ልንደግፍ አንችልም። የተሳሳቱ እንዲመለሱ ግን መስራት ይኖርብናል። የተሳሳቱ እንዲመለሱ ለመስራት እንዲህ አይነት የተደራጀ የሁላችን የሆነ ተቋም ያስፈልገናል እና አንዱ ትልቁ ጥያቄ ያስተምሮ ልዩነት። በዚያ ላይ ደግሞ እንግዲህ አንድ ዶክትሪን ሊኖር አይችልም። ግን አትሌ ወጣ ያለ መሰረታዊ ነገሩን የለቀዋል የሚባል አስተምሮ ስላለ እነዚህ ላይ ጥያቄ ነበር። አንዱ እሱ ነው። በአምልኮ ልምምድም ላይ የሚታዩ በጣም አሁን እየመጡ ያሉ አዳዲስ ነገሮች በተለይ ደግሞ ለኛ ለነባሮች ጋር አብሮ ለመሄድ በጣም አስቸጋሪ ነው። እነኚህን የመሳሰሉ ተግዳሮቶች ከዚያ ውጪ የግል የርስ በርስ ግንኙነት ያለ መጣጣም ነገሮች ያስከተሉት ካልሆነ በስተቀር እኔ ያን ያህል ስር የሰደደ ነገር አለ ብዬ ለማለት አልችልም። ነገር ግን ቀደም እንዳልኩት አዲስ ነገር ሁል ጊዜ ቶሎ ካች አድርጎ ይዞም ይሄድ አለ፣ ተጠራጣሪና እስቲ ልቆይ የሚል አለ፣ ደግሞ አይ ልክ አይደለም ብሎ የሚቃወማል። ይሄ ተፈጥሯዊ ነው። በማንኛውም አይነት አዲስ ነገር ይዘሽ ከመጣሽ ይሄ ነገር እንደሚገጥምሽ እርግጠኛ መሆን አለብሽ። ግን ዋናው ነገር አላማው ምንድን ነው ካል አላማው የወንጌል ታላቁን ተልእኮ በፍጥነት በህዝባችን እንዲደርስ መረዳዳት፣ አንዱ ከሌላው የሚማርበት፣ አንዱ ሌላውን የሚያነጽበት፣ ልምድ የሚለዋወጥበት፣
ሲያስፈልግም ቻሌንጅ የሚደረግ ልክ አይደለም ልክ አይደለሽም ቃሉ እንዲህ አይደለም አይልም እንዲህ ነው የሚባባሉበት መድረክ ሆኖ አሁን ያገለግለ ነው ያለውና እዚህ ደርሰናል። አዋጁ ደግሞ መታወጁ ለስራችን መፋጠን መቃናት ምቹ ሁኔታ መደላድል ፈጥሮልናል። ካውንስሉ ከ2014 እስከ 2018 የሚቆይ የአምስት ዓመት ስልታዊ እቅድ ነድፎ ወደ ትግበራ በማስገባት ስራዎችን እያከናወነ ይገኛል። ከዚህ ስልታዊ እቅድ በመነሳት ካውንስሉ በዋነኛነት ሊያከናውናቸው ያቀዳቸው እቅዶች ምንድናቸው? ስትራቴጂክ እቅዳችን ውስጥ ያው ስልታዊ እቅድ አምስት ዓመት እቅድ ነው። ከ2014 እስከ 2018 የሚያገለግል ነው። 2014ቱንም አሁን አመታዊ እቅድ ከዛኛው የተከተ ስራ ነው እየሰራን ያለ ነው። ስትራቴጂካዊ እቅዳችን ውስጥ ስልታዊ እቅዳችን ውስጥ ማለት ነው ያው ስትራቴጂክ እንግሊዘኛ ስለሆነ ትልቅ አምስት የትኩረት መስኮች የሚባለው አሉ። አምስት የትኩረት መስኮች የሚባሉ እነዛ ነው ሉ አሁን መዘርዘር አስፈልጋ ያላየን ይችላል ግን ወንጌል ማሰራጨት አንዱ ነው። ደቀ መዝሙር ማድረግ እነዚህ ነገሮች በሙሉ ለካውንስሉ አባላት ድጋፍ ነው የምንሰጠው እንጂ ተክተን ልንሰራ እንችልም አንሞክረውም መተዳደሪያ ደግሞ እንደሱ አይልም። ድጋፍ ግን እንሰጣለን። አሁን ቪዥናችን ምንድነው? ራዩ በአመቀጥልት አምስት አመታት መስራች የሆኑ ቤተ እምነቶች አሉ። መስራች የሆኑ ህብረቶች ደግሞ አሉ። እነዚህ ህብረቶችና ቤተ እምነቶች በአጥቢያ ተከላም ይሆን ደቀ መዝሙር በማድረግ አባላትን በማፍራት አማኞችን በመጨመር በእጥፍ እንዲያድጉ ድጋፍ መስጠት ነው። ያ በጣም ትልቅ ራዕይ ነው። በአምስት አመት ጊዜ ውስጥ ድጋፍ ይሰጣል ማለት አሁን አንዱ ህብረት 100 አጥቢያ ካለው ያው 200 እንዲሆን ማገዝ ማለት ነው። 1 ሚሊዮን አባል ካለው ጌታን የግል አዳኝ አድርጎ ተቀብሎ የሚቀየሩ ሌላ 1 ሚሊዮን መጨመር ማለት ነው። ማለት አዲስ የሚያምኑ ሰዎችን ማለት ነው። ይሄ ወንጌል ላይ እናተኩራለን፣ ደቀ መዝሙር ማድረግ ላይ እናተኩራለን ያልነው ማለት ነው። ስለዚህ ራዕዩ እሱ ነገር ነው። ብዙ ስራ ያሰራል። ተልእኮ አለ እንድ እሴቶች ደግሞ አሉ። ከ8 የሚበልጡ እሴቶች አሉ። ያ እነዚህ እሴቶች በሙሉ በአማኙ ቦታ ሁሉ እንዲሰርጽ የሚፈልግ እሴቶች ናቸው። ከዛ ውጪ ስትራቴጂክ ግቦች የሚባሉ 21 አሉ። 21 ስትራቴጂክ ግቦችም ራሳቸው በጣም ብዙ ነው። ያ 21ም ስትራቴጂክ ግቦች አምስቱንም አመት የሚያገለግሉ ናቸው፣ የሚሰሩ ናቸው። በየአመቱ ከዛ እየተቀዳ ወደ ተግባር እየተቀየረ ማለት ነው። ያንን ሁሉ ማብራራት አሁን አልችልም። ያ ስትራቴጂክ ግቡ ማለት ግቦቹ 21ም በታርጌት በኢላማ የተዘረዘሩ ናቸው። ለምንድን ነው በኢላማ የሚዘረዘረው? ለመለካት እንድመች ነው። ማለት የት ነበርን፣ አሁን የት ነው ያለነው፣ ወደፊት የት ልንደርስ ነው የምንፈልገው የሚለውን ነገር ለመለካት እንድረዳ የመጡ ነገሮች ናቸው። እንደ ከመለካት ውጪ ስትራቴጂክ ኢኒሼቲቭስ የሚባሉ አሉ። ፕሮጀክቶች ናቸው። ትልልቅ ፕሮጀክቶች አሉ። በእነዚህ አምስት ዓመታት ውስጥ መፈጸም አለብን ያልናቸው የለየናቸው ፕሮግራሞች አሉ፣ ፕሮጀክቶች አሉ፣ ፓኬጆች አሉ። እነዚህ ስራዎች በእቅድ ውስጥ የተካተቱት እነዚህን ወደ ተግባር መቀየር። እነዚህን ወደ ተግባር ለመቀየር እንግዲህ የእቅድ አዘገጃጀታችን የግንባታ ደረጃዎች የሚባሉትን ነው አሁን የገለጽኩት። ደረጃ 6 የሚባለው አሉ። 1, 2, 3, 4, 5, 6 ተብሎ የተገለጹ። ከዛ ወደ ተግባር ለመቀየር ደግሞ እንደዚሁ ደረጃ 7, 8, 9 የሚባሉ አሉ። በዛ ውስጥ አሁን ደረጃ 7 የሚባለው አውቶሜት ማድረግ ነው፣ በቴክኖሎጂ መጠቀም ማለት ነው። አሁን በጣም ችግራችን ብዙ ነውና መፈታት አለበት በቴክኖሎጂው።
قطرون تمر هون يحتجرنا أبيت كريستيانات أتبيع وش قطراتو سنتنا ميمانان سنتنا أشوف أي تاوك مبدم يمياوكو ألو متكيت كن هي با تكنولوجيو با من دون اسمه GPS نا بمبارو أوتوميشن أوتوماتيك أهون بزي زمن مفتيس لالله مالك بدم متاوك نقارنو هي درجة سوات لا هي سرعة سرعة مالك بزي عم مستمات كذي وسط عندما توريدي يتجاوب درن يالله كزاوتشي بيامتو كذك هيا عندنم هيا عندنم استراتيجي جيبوش بيامتو يقدر كذا مالك هي درجة سمنت ميبار ياندان دو هون عند صفات بيت كونسلو يقدوان كرنج افوتش يوستالو كفلغو بيت امناتوچم كفلغو حبراتوچم كزي ليقدو يچلالو ود تغوار لمقير يرداچوالن بي ياسبال كذا كتتل سرعات عال درجه 9 يميبالو معناته كتتلنا كمغما سرعات يميبالال سراوچ تسرو عال تسرو من አጋጠማቸው ምን ችግር አጋጠማቸው እንዴት ሊፈቱ ይችላሉ ተብሎ የሚታረሙባቸው የሚታረሙበትን መንገድ መፈለግ ሶሉሽን እና እንደዛ ያደረግን ለመሄድ ነው ያሰብነው እና 500 ስልታዊ ቅድ ውስጥ ግዙፍ ሆኖ ስራዎች አሉ ለማለት ነው እና በዛ መሰረት ነው የሚነዳው ያንን እንግዲህ ግንዛቤ ለመፍጠርም አሁን አንድ ቦታው ጀምረናል ቅዱን ሰው እንዲያቀው ለማረግ ከፈለገ እንድቀደው እና እንድተገበረው ስለመረዳቸው ማለት ነው እንደዛ ነው ምን እንደያለው እንግዲህ አሁን አንዱ ቀደም ስናገር የነበረው ኦሬዲ መሰረ እነዚህ የታላቁ ተልእኮ እንግዲህ ወደ ዓለም ሁሉ ሄዱ ስለሚል ከኛም ሀገር ወጥተን ሌሎችን በወንጌል እንድንደርስ አብያተ ክርስቲያናትን የመደገፍ የማሰልጠን በሁሉ ነገር አብሮ የመቆም ምን ማለት ነው ስራ እየጨመረ የሚሄድ ነው በአገር ውስጥና በውጭ አገር ባሉ ምዕመናን መካከል ጤናማ ግንኙነት እንዲኖር ያለ መሰልቸት መስራት ይጠይቃል ምክንያቱም ሁልጊዜ ህብረቱ ጠንካራ የሆነ ተቋም ትላልቅ ስራዎችን ለመስራት አይቸገርም ስለዚህ የእርስ በርስ ግንኙነት ላይ አንዱ መሰረታዊ ወንጌል ንይዘን የእርስ በርስ ግንኙነታችን ጤናማ መሆን ስላለበት እሱ ላይ እነዚህ ዋንኛ ከፊት የሚመጡ ናቸው ሌላው ቀድም እንዳልኩት በሀገር ሰላምና ግንባታ ዙሪያ ላይ እድገት ላይ የተለያዩ ስራዎችን እንሰራለን ኦሬዲ ፓይፕላይን ላይ ያሉ መንገድ ላይ ያሉ አሉ ፕሮጀክቶች አሉ ትላልቅ ፕሮጀክቶች እነሱ በጊዜ ያው የሚፈልገው ነገር ሲሟላ ወደ ስራ መንገባ ነው እስከዚያ ድረስ ደግሞ ባክማችን እየደገፍን ያለነው ነገር አለ እነዚህን አጠናክረን እንሄድባቸዋለን ሞዴል የሚሆኑ ነገሮችን መስራት ፍላጎት አለ ሞዴል አብያተ ክርስቲያናት ሌላውን ነገር ይሰራሉ ግን ሀገራዊ የሆነ በሀገር ጎልቶ የሚታይ ትላልቅ ነገሮችን እንደ ጤና ማሰልጠኛዎች ወይንም የከፍተኛ ኮሌጅ ዩኒቨርሲቲዎች የመሳሰሉን ነገር ለመስራት ሐሳቡ አላማው ጥረቱ አለ ይሄ እንግዲህ ሞዴል ሆነው መመና የኛ አባላት ብቻ ሳይሆን ሌላውም ያንተ ከተሎ ምክንያቱም ትምርት ተቋማት ወሳኝ ናቸው ትውልድ የሚሰራባቸው ጠንካራ ትውልድ ከተፈጠረ ጠንካራ ሀገር ትሆናለች ከደህነት ይወጣች ሀገር ለመኖርዋ እርግጠኛ መሆን እንችላለን አምሮ ላይ መሰራ ስላለበት የጤና ተቋማት ደግሞ እኩል አስፈላጊ ናቸው በተለይ ከዋና ከተማዎች ወጣ ብሎ ገበሬው በቅርብ አገልግሎት የሚያገኝበት እንዲሆን እና ካውንስሉ ብቻ ሳይሆን ካውንስሉ እንደ ሞዴል ዚዚ ሊያንዳን ነገር ሊሰራ ግን አባላባያት ክርስቲያናት ስካውን ከሰሩት በላይ እንዲሰሩ ደጋፊ ፓርትነሮችን የማገናኘት ገንዘብ የማፈላለግ ስራ እንሰራለን እንግዲህ በፊታችን ትልቅ ስራዎች አሉ ተናግሬ መጨረስም ይችላል አይመስለኝምና ዋናው ነገር ለእግዚአብሔር መንግስት የሚያስፈልገው ለሀገራችን ደግሞ እንደዚህ ጋር
عند حلاف النت عند اللبت ممنو ينياس لهنا هزبو ينياس لهنا لهزبو أشي ما درج اللبنا كافلان عند ينتلو من سرعنا يميونا هنا باجرو يني مثلاً የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የአምስት አመታት ስልታዊ እቅድ አውጥቶ ወደ ትግበራ የገባ ሲሆን ከቤተ ክርስቲያንና ከወንጌል ስራ ጎን ለጎን በርካታ ሀገራዊ ጉዳዮችንም ለማከናወን አቅዶ እየሰራ ይገኛል። በቀጣይ ሳምንታት ካውንስሉ ያከናውናቸው ያሉትን እነዚህን ተግባራት እናስቃኛቸዋለን። ሰላም ለእናንተ ይሁን። ውድ ተመልካቾቻችን በዛሬው ዝግጅታችን ካውንስሉ ሲያከናውናቸው በነበሩ ተግባራቶች ምን ምን ችግሮች አጋጠሙት እንደገና በቀጣይስ ደግሞ ምን ሊሰራ አስቧል የሚለውን ተመለከትን። በሚቀጥለው ሳምንት ደግሞ ሌሎች የካውንስሉን የሚመለከቱ ፕሮግራሞችን ወደ እናንተ የምናደርስ ነው የሚሆነው። ስለተከታተላችሁን እናመሰግናለን። መልካም ሳምንት።